ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ከኛ ቲዩብ ለሰዓት ወዲያዝናቸው ዜናዎቻችን አመራለን ከዜናዎቹ ጋር ቴዎድሮስ ይፋኒን የትነግ ቡድን ሚሊሻና ልዩ ኃይል ጥቅምት 26 ቀን 2013 ዓ.ም በስደተኞች ካምፕ ላይ በከፈቱት ጥቃት የሰዎች ህይወት ማለፉን በጎንደር ከተማ ግዚያዊ መጠለያ የሚገኙ ኤርትራውያን ስደተኞች ተናገሩ። ኤርትራውያን ስደተኞቹ በትግራይ ክልል በሚገኙ ሽመልባና ህንጻ ስደተኞች ካምፕ የቆዩ ሲሆን የትነግ ቡድን በነበሩበት የስደተኞች ካምፕ ላይ ግድያ መፈጸሙን ተከትሎ በህይወት ተርፈው የመጡ መሆናቸውንም ነግረዋል። ኤርትራውያን ጨምሮ ሌሎች በሺዎች የሚቆጠሩ ስደተኞች ላይ ቡድኑ ጥቅምት 26 ቀን 2013 ዓ.ም በከፈተው ተኩስ ህይወታቸውን ያጡ ሰዎች መመልከታቸውንም አስታውሰዋል። አብዛኞቹ ቤተሰብ መስርተው ከ10 ዓመት በላይ የቆዩ ቢሆንም ቤተሰቦቻቸው በምን ሁኔታ ላይ እንዳሉ እንደማያውቁ ነው ከጥቃቱ ያመለጡ አስተያየት ሰጪዎች ያስረዱት። ስደተኞቹ የአገር መከላከያ ሰራዊት ህይወታቸውን ታድጎ ወደ ጊዜያዊ ማቆያው እንዳደረሳቸው ነው ያብራሩት። ወደ ጎንደር ከተማ ከገቡበት ጊዜ አንስቶ የከተማዋ ነዋሪዎች ላደረጉላቸው ሰብአዊ ድጋፍም አመስግነዋል። ወደ ነበሩባቸው የስደተኛ ካምፖች መመለስ እንደማይፈልጉ የተናገሩ ስደተኞቹ የኢትዮጵያ መንግስት አስፈላጊውን ሁሉ እንዲያመቻችላቸውም ጠይቋል። የሰላም ሚኒስቴር የህግ ማስከበር ዳይሬክተር አምባዬ ወልዴ መንግስት ኤርትራውያን ስደተኞችን ለመርዳት ጥረት እያደረገ እንደሚገኝም አስታውቋል። የህዋ ጁንታ የመቀሌውን የሰሜን እዝ ሆስፒታል ማውደሙን በትግራይ ክልል የተቋቋመው ኮማንድ ፖስት አስታወቀ። በትግራይ ክልል የተደነገገውን የአስቸኳይ ጊዜ አዋጅ አፈጻጸም እየመረመረ ያለው ኮማንድ ፖስት በህዋት የጥፋ ቡድን ጉዳት የደረሰበትን የሰሜን እዝ ሆስፒታል ተመልክቶ ድርጊቱን አውግዟል። የጉዳቱን መጠን በተመለከተ በባለሙያዎች ተጠንቶ በቀጣይ የሚገለጽ ቢሆንም በከፍተኛ ወጪ የተገዙ የህክምና መሳሪያዎችና መድኃኒቶች በጁንታው ቡድን የተዘረፉ መሆኑን የተቋማቱ ባለሙያዎች ጠቁመዋል። የመከላከያ ሰራዊት ዋና መስሪያ ቤትና ካሳንቺስ በሚገኘው ካምፕ ላይ ጥቃት ሊያደርሱ ነበር የተባሉ ተጠርጣሪዎችን ጨምሮ አራት መኮንኖች ፍርድ ቤት መቅረባቸው ተገለጸ። የመከላከያ ሰራዊት ዋና መስሪያ ቤትና ካሳንቺስ በሚገኘው የመከላከያ ካምፕ ላይ ጥቃት ሊያደርሱ ነበር የተባሉ ተጠርጣሪዎችን ጨምሮ አራት መኮንኖች ፍርድ ቤት የቀረቡ ሲሆን ተጠርጣሪዎቹ ሻለቃ ብዩ ገብረመድን፣ ሌተናል ኮሎኔል አስረስ እንዲሁም 50 አለቃ ማዕረግ ንጉስና ኮሎኔል ሰለሞን ገብረ ሚካኤል ናቸው ተብሏል። ተጠርጣሪዎቹ ገመንግስቱና ገመንግስታዊ ስርዓቱን በኃይል ለመናድ ሙከራ ወንጀል ተጠርጥረው በቁጥጥር ስር ውለው ምርመራ የተደረገባቸው ሲሆን የፌደራል ፖሊስ ኮሚሽን ወንጀል ምርመራ ዘርፍ ከዚህ በፊት በተሰጠው ተጨማሪ ምርመራ ቀናት የሰራውን የምርመራ ስራ አብራርቷል። በዚህም አንደኛ ተጠርጣሪ በሚሰሩበት መከላከያ ስራይት ኮንስትራክሽን ዘርፍ ላይ በዶዘር ኦፕሬተርነት በአፋርና ትግራይ ድንበር ላይ ለጸረ ሰላም ቡድኑ ምሽግ ሲቆፍሩ እንደነበር በማስረጃ አረጋግጫለሁ ብሏል ችሎቱ። ሶስተኛ ተጠርጣሪ 50 አለቃ ማዕረግ ንጉስ አምባሳደር አከባይ በሚገኘው የመከላከያ ሚኒስቴር ዋና መስሪያ ቤትና ካሳንቺስ በሚገኘው ካምፕ ላይ ተልኮ ተቀብለው ጥቃት ሊፈጽሙ እንደነበር የሚያሳይ ማስረጃ መሰብሰቡን መርማሪ ፖሊስ አስረድቷል። ተጠርጣሪ ኮሎኔል ሰለሞን የደቡብ እዝ የኮሙኒኬሽን መምሪያ ኃላፊ ሆነው ሰሩ ከሌሎች ክብር አበሮች ጋር በመሆን የሰሜን እዝ የሬዲዮ ግንኙነት ኔትወርክ እንዲቋረጥ በማድረግ እዙ ላይ ጥቃት እንዲፈጸምና እንዲዘረፍ ማድረጋቸውን የሚያመላክቱ ማስረጃዎች መሰብሰቡን ለችሎቱ አብራርቷል። በአጠቃላይ ተጠርጣሪዎቹ መረጃ በማቀበል የወንጀል ተሳትፏቸው ላይ መረጃ መሰብሰቡን የገለጸው መርማሪ ፖሊስ ለተጨማሪ ምርመራ ተጨማሪ ጊዜ ያስፈልገኛል ብሏል። አንደኛ፣ ሁለተኛና አራተኛ ተጠርጣሪዎች በበኩላቸው ወንጀሉን እንዳልፈጸሙ በመግለጽ ተጨማሪ ጊዜ ሊሰጥ አይገባም ሲሉ ተከራክሯል። ፍርድ ቤቱም በነጻ እንዲለቃቸው ሲጠይቁ ሶስተኛ ተጠርጣሪ ከአንድ ዓመት በፊት ጡረታ መውጣታቸውን ጠቅሰው ከመከላከያ ዋና መስሪያ ቤት የተገኘውት ጨረታ ልጫረት ነው ሲሉ ተሽከርካሪያቸውንም እንደተያዘባቸው ገልጿል። መርማሪ ፖሊስም ተጠርጣሪዎቹ ቢወጡ ከፍተኛ የስራ ኃላፊዎች እንደመሆናቸው ማስረጃ ሊያሸሹና ምርመራ ሊያደናቅፉብኝ ይችላሉ ሲሉ ተቃውሟል። የሁለቱ ክርክር ያደመጠው ችሎቱ ከተጀመረው ሰፊ ምርመራ አንጻር ተጨማሪ ጊዜ ያስፈልጋል ሲል 14 ቀንም ፈቅዷል። ኢትዮጵያን ለማፈራረስ ከ40 ዓመታት በላይ በእቅድ በስልጠናና በበጀት የተሸረበው ሴራ
መመከት የሚቻለው አንዱ ለአንዱ ጋሻና መከታ በመሆን እንጂ አንዱ ሌላውን እንደ ጠላት በማየት አይደለም ሲል የገቢዎች ሚኒስተር ላቃያሌው አስተዋወቀው። የገቢዎች ሚኒስተርና የጉምሩክ ኮሚሽን የፌደራል መንግስትን በመወከል ከመተከል ዞን ተፈናቅለው በአማራ ክልል አዊ ብሔረሰብ አስተዳደር ለሚገኙ ተፈናቃዮች ከ26 ሚሊዮን ብር በላይ የሚያወጡ ልዩ ልዩ የምግብ አይነቶችና የአልባሳት ድጋፍ አድርጓል። በድጋፉ ወቅት በቻግኒ ከተማ አስተዳደር ራንች በሚባል ቦታ ተጠልለው የሚገኙ ተፈናቃዮችም የገቢዎች ሚኒስተሩ ላቃያሌው የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮና ሌሎች ከፍተኛ አመራሮች ተገኝተው ጠይቋቸዋል። የፌደራል መንግስት እንዲህ አይነት ችግር ሲደርስ ለሚኒስተር መስሪያ ቤቱና ተጠሪ ተቋማት በሰጠው አቅጣጫ ለተፈናቃዮች ድጋፍ ይዘው በቦታው መገኘታቸውንም የገቢዎች ሚኒስተር ተናግሯል። በዚህ ወቅትም ኢትዮጵያውያንን ለማፈራረስ ከ40 ዓመታት በላይ በእቅድ በስልጣናና በበጀት የተሸረበው ሴራ መመከት የሚቻለው አንዱ ለአንዱ ጋሻና መከታ በመሆን እንጂ አንዱ ሌላውን እንደ ጠላት በማየት አይደለም ብሏል ሚኒስተሩ። አንዱ ካንዱ ጋር እንዳይኖር ሞትና መፈናቀል እንዲደርስ በመደረጉ በጉዳዩ የፌደራል መንግስት የገቢዎች ሚኒስተር የጉምሩክ ኮሚሽን ተጠሪ ተቋማትና የብሔራዊ ሎተሪ አስተዳደር አመራሮችና ሰራተኞች ከልብ ማዘናቸውንም ገልጿል። አንዱ ብሔር ለሌላው ብሔር መከታና አጋር እንዳይሆን በመሰራቱ ለዘመናት አብሮ የኖረው ህዝብ በጋራ እንዳይኖርና የንጹሃን ህይወት እንዲጠፉ አድርጓል ያሉት ሚኒስተሩ ከሌሎች ብሔር ብሔረሰቦች ጋር በመሆን ለሀገሪቱ ህልውና ዋጋ ለከፈለው አማራ የእንደማይገባውም ጠቅሷል። ዜጎች እንዲሞቱና እንዲፈናቀሉ የሚያደርጉትን ሁሉም በጋራ ሊመክተው እንደሚገባም ተናግሯል። ተወልዶ ባደገበት ትግራይ ላይ የህወሓት ተቃዋሚ ነህ የትግራይ መሬትን አትረግጥም በማለት በነጌታቸው ረዳ ሲዛትበት የነበረው የብልጽግናው ነብዩ ሶል ሚካኤል ትግራይ መቀሌ ሲገባ እናቱና ቤተሰቦቹ በዚህ መልክ ተቀብለውታል። ከ1.5 ሚሊዮን ብር በላይ ያላግባብ ለራሱ ጥቅም ሊያውል የነበረው የሂሳብ ሰራተኛ በጽኑ እስራትና በገንዘብ ተቀጣ። በሂሳብ ሰራተኝነት ተቀጥሮ ሲሰራበት ከነበረው የህብረት ስራ ማህበር እምነት በማውደልና ሐሰተኛ ሰነዶችን በመጠቀም ከ1.5 ሚሊዮን ብር በላይ ለራሱ ጥቅም ሊያውል የነበረው ተከሳሽ በጽኑ እስራትና በገንዘብ መዋጮ ተቀጧል። ግለሰቡ በአዲስ ከተማ ክፍለ ከተማ መርካቶ አካባቢ ቴዎድሮስ ኃይለ ማርያም የተባለው ግለሰብ ሚዛን ሁለገብ ሸማቾች ኃላፊነቱ የተወሰነ የግል ህብረት ስራ ማህበር ሂሳብ ሰራተኛ በመሆን የሚያገለግል ሲሆን የአጽድ ህጻናት ገንዘብ ሰብሳቢ ሆኖ በማህበሩ የባንክ አካውንት እንዲያስገባ የተሰጠውን አደራ ወደ ጎን በመተው የሰበሰበውን ከ1.5 ሚሊዮን ብር በላይ ሳያስገባ ያስገባ በማስመሰልና በተለያየ ሰዓትና ቀን ሐሰተኛ ሰነዶችን በመጠቀም የባንክ ዲፖዚት ስሊፕ ያቀረበ በመሆኑ አቃቤ ህግ ክስ መስርቶበታል። አቃቤ ህግ የተከሳሽን ጥፋተኝነት ለፍርድ ቤት ያስረዱኝ ያላቸውን የሰውና የሰነድ ማስረጃዎችን ለፍርድ ቤት አቀርቧል። አቃቤ ህግ የተከሳሽን ጥፋተኝነት ለፍርድ ቤት ያስረዱልኛል ያላቸውን የሰውና የሰነድ ማስረጃዎችን ለፍርድ ቤት አቀርቧል። የፌደራሉ የመጀመሪያ ደረጃ ፍርድ ቤት አዲስ አበባ ከተማ መደብ ችሎት የቀረበለትን የሰውና የሰነድ ማስረጃዎችን በመመርመር ታህሳስ 7 ቀን 2013 ዓ.ም ምረት በዋለው ችሎት ግለሰቡን ያርማል መሰል አጥፊዎችንም ያስተምራል ሲል የ14 ዓመት ጽኑ እስራትና የ50 ሺህ ብር የገንዘብ መቀጮ እንደወሰነበት ከፌደራል ፖሊስ የተገኘው መረጃ ያመለክታል።